የውስጥና የውጭ ጠላቶቻችንን በመደምሰስ የህዝባቸውን ሰላም ለማረጋገጥ ዝግጁ መሆናቸውን የአማራ ክልል ልዩ ኃይል አባላት ተናገሩ። በቀጣይ የሚሰጣቸውን ግዳጅ በብቃት በመወጣት የአማራን ህዝብ ሰላምና ክብር መጠበቅ ይኖርባቸዋል ሲሉ የክልሉ ሚሊሻ ጽህፈት ቤት ኃላፊ ኮሎኔል በአምላኩ አበይ አሳስበዋል። የአማራ ልዩ ኃይል 29ኛ ጣና ክፍለ ጦር በህልውና ዘመቻው ጀብዱ ለፈጸሙ አባላት ሽልማትና የማዕረግ እድገት ሰጥቷል። በቀለ ተሾመ ተጨማሪ አለው። አሸባሪው የትግራይ ወራሪ ቡድን ኢትዮጵያን ለማፈራረስና የአማራን ህዝብ ለማጥፋት ይዞ የተነሳውን አላማም እንዳይሳካ ታላቅ ተጋድሎ ካደረጉት የጸጥታ ኃይሎች አንዱ የአማራ ልዩ ኃይል ነው። ረዳት ኢንስፔክተር እንድሪስ ሂማምና ረዳት ኢንስፔክተር ጌታነ ማህሬ በአማራ ልዩ ኃይል የ29ኛ ጣና ክፍለ ጦር የድሽቃ ምድብተኛ ናቸው። እነዚህ ትንታጎች የሽብር ቡድኑ አማራን ለመውጋት ወረራ በፈጸመባቸው በተለያዩ ግንባሮች እንደ ተወርዋሪ ኮከብ ከግንባር ግንባር በመዘዋወር ጠላትን ፊት ለፊት ተፋልመዋል። ጠላት ከባድ መሳሪያዎችንና በርካታ ተዋጊዎችን ይዞ ሲመጣም ገዢ ቦታ በመያዝ በያዙት ድሽቃ የጦር መሳሪያዎችን በማውደምና ለጓደኞቻቸው ሽፋን በመስጠት ጠላትን ከገባበት ገብተው ድል ለማድረግ በቅተዋል። አንዱ ዙሩ አቃጥያለሁ፣ ደህና ላይ በድሽቃን ያቃጠልኩት የጠላት 9 ድሽቃ አቃጥያለሁ። ድሽቃን በድሽቃ ድሽቃን በድሽቃ መቃጠል በጣም ከባድ ነው። ለእኔ ግን ምንም አይደለም። ቢያንስ ትግሉ አዲስ ስላልሆነ በትግል ዓለም ብዙ ቆይቻለሁ። ውጣ ውረዱን፣ ልፋቱን፣ ድካሙንም ስላየሁት በቁርጠኝነት ነው። የመጀመሪያ ላይ እኛ ላይ ማጥቃት ተደረገ። እዛ ጋ መጣች፣ ሞርተር አለ፣ ዙዋ ራሷ ናት። ስመጣ ዝም አልኳት። ቀጥታ እኔው ፊት ለፊት ሲደርስ አዋደንኳት ማለት ነው። የሰው ኃይሉ ገፍቶ ነው የመጣ። ያንን በተለያየ አቅጣጫ እየዞር ያለው ሰራዊት ጋራ በጋራ ይበልጥ የቡድን መሳሪያ ቢሆንም ወገንን ብዙ ጉዳት እንዳይደርስ የማደርጋቸው ውጊያዎች አሉ። በዛ ላይ ነው ጥላትም አፍሮ እንድመለስ ያደረግ ነው። ሌላው የ29ኛ ጣና ክፍለ ጦር አባል የሆነው ምክትል ኮማንደር ድንቁ ቢረሳው በስሩ ያሉትን ተዋጊዎች በወኔ እንዲዋጉ በማድረግና ራሱም በመዋጋት የጠላትን ምሽግ በመሰባበር ታሪክ የማይረሳው ጀብድን ፈጽሟል። ጁንታው ከ7000 ያላነሰ ጦር ሲመጣ ወደ 180 ኃይል ሬሳ ይዞ ሲሄድ የእኛ ግን ቀን ሙሉ ተዋግተን ሁለት ሰዎች ብቻ ናቸው የተሰውብን። መኪና ይዘን ስንገባ ለጥላት እጃችን አንሰጥም በሚል የሞት ሽረት ውጊያ በማድረግ መኪና ይንም ይዤ ወጥቻለሁ። ኮን ላይ ጥላት አይደፈሬ ነው ተብሎ በተፈራበት ጋሸና ላይ ኃይለኛ ውጊያ ነው የነበረ። በዛ ውጊያም ምንም አይነት ስጋት አልባ በጥሩ ውጤት ጋሸናን እንድንቆጣጠር ሁነናል። የ29ኛ ጣና ክፍለ ጦር በህልውና ዘመቻው ለእነዚህ ጀግኖችና ሌሎች ጀብድ ለፈጸሙ አባላቱ ሽልማትና የማዕረግ እድገት ሰጥቷል። ይህ ሽልማትና የማዕረግ እድገት ለቀጣይ ለሚሰጣቸው ግዳጅ ውጤታማ ለመሆን ወኔ እንደፈጠረላቸው የተናገሩት ትንታጎቹ ቀጣይም ለበለጠ ድል ዝግጁ መሆናቸውን ተናግረዋል። ዛሬ ላይ ደግሞ ሙሉ ትጥቃችን የተጠናከረ ነው። ህብረተሰባችን የተደራጀ ነው፣ የታጠቀ ነው። ምንም አይነት ስጋት የለንም። የበለጠ እንደውም ከገባበት ገብተን አይቀጡ ቅጣት መስጠትና እንዲማርበት ማድረግ እንዳለብን ወደ አንድነታችን የምንመለስበትና ወደ ልማታችን ተመልሰን የምንገባበት የጀመርናቸውን እቅዶች የምናሳካባቸው ልማታችን የምናስቀጥልበት ሂደት የምናመቻችበት እድል ነው ያለን። የቀጣውን ያለውን የአገሪቱን ሁኔታ ለማገናዘብ ጠንክሮ ለመምራት እኔ ዝግጁ ነኝ። እኔ ይህ ማድረግ በመሸለሜ በጣም እጅግ ከመጠን በላይ ደስ ብሎኛል። የቀጣይ ያለው ቁርጠኝነት ከዚህ የበለጠ አነሳስቶኛል። ምክንያቱም ህወሓትን በለው ዙሪያዋን ለክልላችን ቀርቶ አይደለም ለኢትዮጵያነታችን፣ አንድ ክልላችን የክልላችንን ሰላምና ደህንነት እናረጋግጣለን፣ የህዝባችንን ህልውና እንጠብቃለን። በተሰለፋችሁበት ግንባር ሁሉ ጠላትን ከገባበት ገብታችሁ ድል ማድረግ በመቻላችሁ ለዛሬዋ ቀን እንኳን አደረሳችሁ ያሉት የአማራ ክልል ሚኒሻ ጽህፈት ቤት ኃላፊ ኮሎኔል በአምላኩ አባይ አሁንም ጠላታችን ካልጠፋ ለህዝባችን አደጋ መሆኑን ተገንዝባችሁ ቀጣይ ለሚሰጣችሁ ግዳጅ ዝግጁ እንድትሆኑ ብለዋል። አሁን ጠላቶቻችን የመጨረሻ መቃብራቸው ቆፍረን ካልቀበርናቸው ለእኛ ስለማይተኙልን አሁንም ቢሆን ቀጣይ ከፍተኛ ግዳጅ ያላችሁ መሆኑን አውቃችሁ የተሸለማችሁም ጓደኞቻችሁ የተሸለሙም በእነሱ ተነሳስታችሁ ቀጣይ ስራችንን ለአማራ ህዝብ ክብር፣ ለአማራ ህዝብ ነጻነት በተገቢ መንገድ ተዘጋጅታችሁ እንደምትሰሩ እርግጠኛ ነኝ።